የተወደዳችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን ነሆ ለዕለተ እሁድ ደረሱን ዋና ዋና ዜናዎቻችን እናስደምጣችሁ። ስቱዲዮችን ተገኝተናል። ከሰንበት ዜናዎቻችን ጋር አብራችሁ ቆዩ። በአክብሮት የምንጋብዛችሁ ይሆናል። በተለመደ ሁሉ ኢትዮ 36 ኒውስ ቻናል ዜናዎችን ማስደመጥ የምትጀምረው በቅድሚያም ዋና ዋና የዕለቱን ዜናዎች በማስታወቅ ይሆናል። ስለሆነም ለዕለቱ የደረሱን ዋና ዋና ዜናዎቻችን እንደሚከተለው የምናስታውቅ ይሆናል። የነ አብይ አህመድ ሰራዊት የደባቤና ተስፋይ ወርገሳ ማለትም የ73ኛ ክፍለ ጦርና 79ኛ ክፍለ ጦር ጥምር ትልሊ በሚገኙት የአማራ ህዝብ ኃይሎች ዛሬም ከፍተኛ ጉዳትና ኪሳራ ደርሶበታል ተብሏል። በትልሊ የሚገኘው የ73ኛ ክፍለ ጦርና 79ኛ ክፍለ ጦር ምን አይነት ኪሳራና ጉዳት ደረሰበት የሚለውን መረጃውን የምናደርሳችሁ ይሆናል። እንደዚሁም ዛሬ ወጣ መረጃ መሰረት 40 ያድማ ተናባራት አንድ አማራ ብሎ ባቀረባቸው ካሉ የአማራ ህዝብ ካልፋል ነው ተቀላቅሏል የተባለው። ስለዚህም የምናደርሳችሁ መረጃ ይኖራል። እንደዚሁም ከወደ ቡሬ ዛሬ ደረሰን አስገራሚ የደን ዜና አለ። የአማራ ህዝብ ኃይል ዛሬ ባወጣው መረጃ መሰረት በቡሬ ከተማ ከከፍተኛ ድል ተጎናጽፈናል ብሏል። ትናንት እንደዚሁም ከትናንት በፊት በቡሬ ከተማ ሲደረግ የነበረው ውጊያ ከ130 በላይ የብልጽግና ወታደሮች ተገድሏል የተባለው። ስለዚህ ስርዝር መረጃ ይዘናል። በተያያዘም በአማራ ክልል እየተካሄደ ያለውን ጦርነት አብይ አህመድ ተመስገን ጥሩነህና አበባው ታደሰ ሆኖ እየመሩት እንደሚገኝ ነው ለማወቅ የተቻለም። አብይ አህመድ ተመስገን ጥሩነህ እንደዚሁም አበባው ታደሰ አዲስ አበባ በመሆን ነው አማራ ክልል እየተደረገ ያለውን ጦርነት እየመሩት የሚገኙ ተብሏል። ስለዚህ መረጃ አለን። እንደዚሁም ዛሬ የአማራ ህዝብ ኃይል በጎጃም ባስተላለፈው አስቸኳይ ትእዛዝ መሰረት ከዛሬ ጀምሮ በጎጃም በሁሉም መግቢያና መውጫዎች መንገዶች እንዲዘጉ ትእዛዝ አስተላልፏል። ምክንያቱም ደግሞ የብልጽግና ወታደሮች በተለያዩ መንገዶች በመጠቀም በመኪናና በባጃጅ ሾልኮ ለመውጣት ጥረት እያደረጉ ስለሆነ ማንኛውንም አይነት እንቅስቃሴ ይቁም ሲል የአማራ ህዝብ ኃይል ዛሬ ነው ያስታወቀው። ስለዚህም መረጃ አለን። በሲዳማ ክልል ፖሊስ ከተያዘ በኋላ ከፖሊስ ቢሮ የተሰረቀውና ድንገት የተሰወረው ማዕድን ከክልሉ ፖሊስ ኮሚሽን ኮሚሽነር መኖሪያ ቤት መገኘቱ አነጋጋሪም አስገራሚም ዜና ሆኗል። በሲዳማ ፖሊስ የተያዘው ውድ የተባለው የሜርኩሪ ማዕድን ነው። ፖሊስ ጣቢያ ከገባ በኋላ ባልታወቀ ሁኔታ በክልሉ ፖሊስ ኮሚሽን መኖሪያ ቤት ውስጥ የተገኘው። ስለዚህም የምናደርሳችሁ መረጃ አለን። እነዚህ የኢትዮ 36 ኒውስ ቻናል ዋና ዋና ዜናዎቻችን ናቸው። ከኛ ጋር አብራችሁ ስትቆዩ በዝርዝር የምታዳምጧቸው ይሆናል። ሰላም ጤና ይስጥልን፣ እንደምን አላችሁ? ተወደዳችሁና የተከበራችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን፣ እነሆ የካቲት 17 2016 ዓ.ም ተብረት የዕለተ እሁድ ለዕለቱ የደረሱን መረጃዎችን ወደ እናንተ ልናደርስ ስቱዲዮችን ተገኝተናል። ከመረጃዎቻችን ጋር አብራችሁ ቆዩ። የተረጋገጠና እውነተኛ መረጃ ለማግኘት ኢትዮ 36 ኒውስ ቻናልን ሰብስክራይብ እንድታደርጉ በአክብሮት የምንጋብዛችሁ ይሆናል። አሁን ወደ ዜናዎቻችን አለፍን። በድጋሚ ከዜናዎቻችን ጋር አብራችሁ ቆዩ። በቅድሚያም በጎጃም በትልሊ ሰፍሮ የሚገኘው የነ ብርሃኑ ጁላ የ73ኛ ክፍለ ጦርና 79ኛ ክፍለ ጦር ከፍተኛ ወታደራዊ ኪሳራ እንዳስተናገደ ዛሬ በዕለተ እሁድ ከወጡት መረጃዎቻችን መካከል አንዱ ነው። በነ ብርሃኑ ጁላ የሚመራው የድባቤና የተስፋዬ ውርጌሳ ማለትም የ73ኛ ክፍለ ጦርና 79ኛ ክፍለ ጦር ጥምር በትልሊ የአማራ ህዝብ ኃይሎች ዛሬም ድባቅ ተመትቷል ነው የተባለው። ዘንገና ብርጌድ ዛሬ ማለትም የካቲት 17 የብርሃኑ ጁላ ሰራዊት ቡድን ተሽመድምዶ አመሽቷል የተባለው በዘንገና ብርጌድ ጦር አዛዥ ሻለቃ መዝገብ መኩሪያና የቀድሞ የመከላከያ ሻለቃ አዛዥ ሰለሞን በዛቤ የተመራው የዘንገና ብርጌድ የብርሃኑ ጁላ ሰራዊት የደባቤና የተስፋ ወርጌሳ ማለትም የ73ኛ ክፍለ ጦርና 79ኛ ክፍለ ጦር ጥምር በሰከላ ወረዳ አጉት ቀበሌ ላይ በጀግኖቹ የአማራ ህዝብ ኃይሎች በተሰራ ኦፕሬሽን የብርሃኑ ጁላ ጦር ከ130 በላይ ሲሰዋ ከቁስለኛ የተረፈው ወደ የአቅጣጫቸው ፈርጥጧል የተባለው ዛሬ ባገኘነው መረጃ መሰረት የዘንገና ብርጌድ 30 ክላሽና የተለያዩ ከሁለት ኮንታል በላይ ተተኳሾችን ወደ ራሱ ገቢ ማድረጉን ነው ዛሬ ረፈር ላይ ጋዜጠኛ ጋሻይ ንጉሴ ከግንባር መረጃ ያደረሰውም። በተያያዘም ትናንት የካቲት 16 ቡሬ የተመደበው ከነበሩት አድማ ብተና ውስጥ ከወሎ እና ከሸዋ የመጡ 40 የአድማ ብተና አባላት ውስጥ አንድ አማራ ብለው በአቅራቢያቸው ካሉ ከአማራ ህዝብ ኃይሎች ጋር መቀላቀላቸውን ዛሬ የደረሰን መረጃ ያመላክታል። በቡሬና አካባቢው የሚገኙ ሌሎች የአድማ ብተና አባላትም በቅርቡ ሙሉ በሙሉ በሚባል ደረጃ በአቅራቢያቸው ወደሚገኘው የአማራ ህዝብ ኃይሎች ጎን በመሰለፍ የብልጽግና ሰራዊት ዙረው ይዋጋሉ ተብሎ ይጠበቃልም ተብሏል።
ከዚሁ ጋር በተያያዘ ከቡሬ ዛሬ በተሰማው መረጃ መሰረት ትናንት የካቲት 16 በቡሬ ዙሪያ ውጊያ ሲደረግ መዋሉ የሚታወስ ነው። በርካታ ኩንታል ተተኳሽ፣ ጥቁር ክላሾችና የቡድን መሳሪያዎችንም እንደተማረኩ ታውቋል። በአጭሩ አማራ ህዝባዊ ኃይሎች በጎጃም ቡሬ ዳሞት ብርጌድ አስደናቂ ገድል ተሰርቷል፣ የተለመደው ጀብድም ተፈጽሟል የተባለው ከአጎት በህይወት የተረፈው ወይኒ ማርያም ቤተ ክርስቲያንና አንደኛ ደረጃ ትምህርት ቤት ውስጥ ድሽቃ ጠምዶ እንደተቀመጠ ታውቋል። በሰው ኃይል ብዛት 600 ይደርሳልም ተብሏል። ተመሳሳይ መንታ ደብር ቤተ ክርስቲያንና ሌሊማ ቤተ ክርስቲያን ላይ ድሽቃ ጠምዶ እንዳለ በአማራ ህዝባዊ ኃይሎች መረጃ ይደርስም ተብሏል። በሌላ በኩል ደግሞ የቡሬ ዳሞት ብርጌድ ያሳምነው የሻለቃ አባል የሆነው የአማራ ህዝባዊ ኃይል መሪ የሆነው መኳንንት ቢተው መኖሪያ ቤት የብርሃኑ ጁላ ወታደሮች ቤንዚን አርከፍክፎ ቤቱን በሳት ሙሉ በሙሉ እንዳጋዩበት ለማወቅ ተችሏል። በአማራ ክልል በተለያዩ ከተማዎች እየተደረጉ ያሉ ጦርነቶችን ታዲያ በቀጥታ እነማን እንደሚመሩት ለማወቅ ተችሏል። አዲስ አበባ ቤተ መንግስት በመቀመጥ እና አብይ አህመድ ተመስገን ጥሩነህና አባው ታደሰ ናቸው በአሁኑ ሰዓት እያንዳንዱን ጦርነት አዲስ አበባ በመሆን እየመሩ የሚገኙት ተብሏል። በተለይ ከትናንት ማታ ጀምሮ ትርምስምሱ ወጥቷል ነው የተባለው። በየደቂቃው አማራ ውስጥ ካሉት የአገዛዙ ጀነራሎች ጋር ይደዋውላሉ፣ ብርሃኑ ጁላን ለጊዜው ቦታ አልሰጡትም ነው የተባለው። ከፍተኛ የሳተላይት ቴክኖሎጂ እየተጠቀሙ ነው በተለይ ትናንት ማታ ጀምሮ ተብሏል። እንቅልፍ አጥተውም ሲከታተሉ ነው ያደሩት በአማራ ክልል በተለያዩ ቦታዎች የሚደረገውን ጦርነት ሲሉ መረጃ ምንጮቹ አክለው ጠቁሟል። ሰራዊቱን በዚህ ግባ በዚህ ውጣ የሚሉት አዲስ አበባ ቤተ መንግስት ተቀምጠው ነው ተብሏል። የአማራ ህዝባዊ ኃይሎች ጀግንነታቸውን አስመስክረዋል። ጦሩን እየመሩ የሚገኙት እነ አብይ አህመድ ተመስገን ጥሩነህና አባው ታደሰ ነገሩ በመቀልበሱ በጣም ተደናግጧል የተባለው የሚችሉትን ሁሉ ቴክኖሎጂ ከትናንት ማታ ጀምሮ እየተጠቀሙ ነው። አስከፊ ግድያ ወይንም ጭፍጨፋ ሊያካሄዱ ይችላሉ። በተለይ የአማራ ህዝባዊ ኃይሎች ከድሮን ጥቃት ራሳቸውንም እንዲከላከሉና ጥንቃቄ እንዲያደርጉ የመረጃ ምንጮች ጠቁሟል። ትናንት አመሻሽ ሁለት ድሮኖች ዞሮ ዞሮ ያለ ስኬት ተመልሷል የተባለው። ለማንኛውም ጎጃም አካባቢ ያሉ የአማራ ህዝባዊ ኃይል ፋኖች ሁሉም ጥንቃቄ ሊያደርጉ ይገባል ተብሏል። በአብይ አህመድ የሚመራው የብልጽግና ሰራዊት ከፍተኛ ውጊያ ማወጁንና መጀመሩን ተከትሎም የጎጃም አማራ ህዝባዊ ኃይል የጎጃም መግቢያና መውጫ በሮች ሙሉ በሙሉ ከዛሬ እሁድ ጀምሮ እንዲዘጉ ትእዛዝ አስተላልፏል። የአማራ ህዝባዊ ኃይሎች በጎጃም ዛሬ ባስተላለፉት መልእክት መሰረት ጎጃም ውስጥ የገባው የብልጽግና ሰራዊት ኃይል በሲቪል ተሽከርካሪዎች እየተሽለከለከ ለማጥቃት አልመች በማለቱ ብቻውን ነጥሎ ለመምታት እንዲመች ጎጃም ውስጥ ከዛሬ ካቲት 17 ጀምሮ ላልተወሰነ ጊዜ ወይንም ተለዋጭ ትእዛዝ እስከሚተላለፍ ድረስ መንገድ እንዲዘጋ በጎጃም የሚገኘው የአማራ ህዝባዊ ኃይል አስቸኳይ ውሳኔ በዛሬው ዕለት አስተላልፏል። ስለሆነም በጎጃም በየትኛውም መግቢያና መውጫ የሚገኝ ህብረተሰብ ሁሉ ይህንን ከአማራ ህዝባዊ ኃይል የተላለፈውን ጥሪ በማክበርና በመከታተል ምንም አይነት የተሽከርካሪ እንቅስቃሴ እንዳደረግ ነው መልእክት ያስተላለፈው። ወደ ሌላኛው መረጃችን ስናልፍ በሲዳማ ክልል በፖሊስ ከተያዘ በኋላ ከፖሊስ ቢሮ የተሰረቀው ውድ ማዕድን ከክልሉ ፖሊስ ኮሚሽን ኮሚሽነር መኖሪያ ቤት መገኘቱ አስገራሚ ሆኗል። ዛሬ በዕለተ እሁድ ከተሰሙት አስገራሚ መረጃዎች መካከል በሲዳማ ፖሊስ በቁጥጥር ስር ውሎ የነበረው ውድ የተባለው የሜርኩሪ ማዕድን በድንገት ተሰርቆ ከክልሉ ፖሊስ ኮሚሽን ኮሚሽነር መኖሪያ ቤት መገኘቱ እያነጋገረ ይገኛል የተባለው በሐዋሳ ከተማ በወንዶ ማዞሪያ አካባቢ ከግለሰብ ቤት በሲዳማ ክልል ፖሊስ የተያዘው የሜርኩሪ ማዕድን በፖሊስ ኮሚሽን ቢሮ በኤግዚቢትነት ተቀምጦ እንደነበር ያስረዱ የመረጃ ምንጮች ጉዳዩ ለፌዴራል ፖሊስና ለሀገር መከላከያ ሪፖርት ተደርጎ ማዕድኑን ለመረከብ ወደ ሐዋሳ በመጓዝ ላይ እያሉ ለጊዜው ባልታወቁ ምክንያት ማዕድኑ ከቢሮ ጠፍቷል ተብሎ ሲፈለግ ቆይቷል ይላሉ። ማዕድኑን በማሸሽ የክልሉ ፖሊስ ኮሚሽን የስራ ኃላፊዎች ተጠርጥረው አንደኛ ኮማንደር ላንቃሞ የወንጀል መከላከል ዳይሬክተር፣ ሁለተኛ ምክትል ኮማንደር እድገት እንዳለለት የሐዋሳ ከተማ ፖሊስ መመሪያ ምክትል አዛዥ፣ ሶስተኛ ኢንስፔክተር አብርሃም ቡሽራ ዲቪዥን ኃላፊ፣ እንደዚሁም አራተኛ ዋና ሳጅን አስመላሽ የኮሚሽኑ የመረጃ ዲቪዥን ኃላፊና አምስተኛ አቶ ደጀኔ ማርቆስ የሲዳማ ቡና ክለብ ደጋፊዎች ማህበር ፕሬዚዳንት በቁጥጥር ስር ተደርገው ምርመራ እየተደረገባቸው እንደነበር የተገኘው መረጃ አመላክታል። ነገር ግን ዛሬ ካቲት 17 በወጣው መረጃ መሰረት በተደረገው ተጨማሪ ብርበራ ተሰወረ የተባለው ውድ የሜርኩሪ ማዕድን በክልሉ ፖሊስ ኮሚሽን ኮሚሽነር አቶ ሽመልስ ቶማስ መኖሪያ ቤት መገኘቱ እንደተሰማ የመረጃ ምንጮች ለመረጃውን አድርሰዋል። ይህም አስገራሚም አስደንጋጭም ነው ተብሏል።
የተወደዳችሁ እና ተከብራችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን አሁ ለካቲት 17 2016 ዓ.ም ምረት ለለተሁድ ያዝንላችሁ ወቅታዊ መረጃዎቻችን ለዚህ መስሎ ነበር። ከመረጃዎቻችን ጋር ስለዘለቃችሁ እናመሰግናለን። የተረጋጋና ወነተኛ መረጃ ለማግኘት ኢትዮ 36 ኒውስ ቻናልን ሰብስክራይብ እንድታደርጉ በአክብሮት የምንጋብዛችሁ ይሆናል።